ጤና ይስጥልን ተመልካቾች እንኳን ለመስቀል በዓል በሰላም አደረሳችሁ ያለን ከሐረሪ ቴሌቪዥን የለቱን የአማርኛ ቋንቋ ዜናዎች ዘቅርብ ያለው ከዜናዎቹ ጋር ዳኛቸው ደምሴ ነኝ። የመስቀል ደመራ በዓል በሐረሪ ክልል ሐረር ከተማ በድምቀት ተከብሯል። በትላንትናው ዕለት ስነ ስርዓቱ ሲከበር የሐረሪ ክልል ምክር ቤት አፈ ጉባኤ ወይዘሮ አዲስ ዓለም በዛብህን ጨምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሐረርጌ ዞን ሀገረ ስብከት አመራሮችና በሐረር ከተማ የክርስትና እምነት ተከታይ ምዕመናን ታድመዋል። ከሐረሪ ክልል የመንግስት ኮሙኒኬሽን ጉዳይ ጽህፈት ቤት ያገኘነው ዘገባ በተከታይነት ይቀርባል። በሐረር ከተማ የመስቀል ደመራ በዓል ሲከበር የክልሉ ምክር ቤት አፈ ጉባኤ ወይዘሮ አዲስ ዓለም በዛብህን ጨምሮ ሌሎች ከፍተኛ የሥራ ኃላፊዎችና የኢትዮጵያ ኦርቶዶክስ ተዋሕዶ ምስራቅ ሐረርጌ ሀገረ ስብከት ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች እንዲሁም የእምነቱ ተከታዮች በተገኙበት በተለያዩ ሃይማኖታዊ ሥርዓቶች በድምቀት ተከብረዋል። የክልሉ ምክር ቤት አፈ ጉባኤ ወይዘሮ አዲስ ዓለም በዛብህ በደመራው ሥነ ሥርዓት እንደተናገሩት መስቀል የሚያስተምረው ወንድማማችነትን፣ መከባበርንና መረዳዳትን ነው። ሐረር የተለያዩ እምነት ተከታዮችና ብሔር ብሔረሰቦች በሰላም በፍቅርና በመቻቻል የሚኖሩባት ብርቅዬ ከተማ ነች። በመሆኑም ነዋሪው ይህንን እሴት እንዲጎለብት ሚናውን ማጠናከር ይገባል ሲሉ ተናግረዋል። በተለይም በአሁኑ ወቅት ህልውናችንን የምናረጋግጥበት ወቅት ነው ያሉት አፈጉባኤዋ፣ በመሆኑም ህዝቡ አንድነቱን በማጠናከር ከአባቶቹ የተረከመውን ሀገርን ማስቀጠልና ህልውናውን ማረጋገጥ እንደሚገባም አስምረውበታል። የኮሮና ቫይረስ ስርጭትን ከመከላከልና ከመቋጠር አንጻርም ህብረተሰቡ የጥንቃቄ መመሪያዎችን ተግባራዊ ማድረግ ይገባልን ብለዋል። በክልሉ መስከረም 20 የሚካሄደው ስድስተኛው ሀገራዊ ምርጫ ላይ በንቃት እንዲሳተፍም ጠይቀዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሐረርጌና የሶማሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መርቃሪዎስ ባስተላለፉት መልእክትም የክልሉ ህዝብ ከሌሎች ወንድም እህቶች ጋር በሰላም በፍቅርና በአብሮነት የመኖር እሴቱን እንዲያጠናክር ሚናውን ማጎልበት ይገባል። ሀገራችንን ለማፍረስ የሚጥሩ ኃይሎች ራሳቸው ይጠፋሉ እንጂ ሀገራችን አትፈርስምም ብለዋል። በክልሉ መስከረም 20 ከሚካሄደው ምርጫ ጋር ተያይዞም ህዝቡ በነቂስ ወጥቶ ድምጽ መስጠትና ምርጫውን ሰላማዊ፣ ነጻና ፍትሃዊ እንዲሆን የድርሻውን እንዲወጣ ጥሪ አቅርበዋል። በዓሉ የተሳካ እንዲሆንም የመከላከያ ሰራዊት፣ የፌዴራል ፖሊስና የክልሉ የጸጥታ ኃይል ላበረከቱት አስተዋጽኦ ምስጋና አቅርበዋል። የበዓሉ ታዳሚዎች በሰጡት አስተያየትም በዓሉ ሰላምን፣ አንድነትና ወንድማማችነትን በሚያጠናክር መልኩ እያከበሩት ስለመሆኑ መናገራቸውን የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዘግበዋል። የ2014 ዓመት የኢሬቻ በዓል ሲከበር የኦሮሞ ህዝብ አንድነትን ይበልጥ በማጠናከርና ባህሉን በሚያስተዋውቅ መልኩ ሊሆን ይገባል ሲሉ የሐረሪ ክልል ብልጽግና ፓርቲ ጽህፈት ቤት የአደረጃጀት ጉዳይ ኃላፊ አቶ ሐምዛ ሐሰን ገለጹ። በሐረሪ ክልል ባህል ቅርስና ቱሪዝም ቢሮ አዘጋጅነት የ2014 ዓመት የኢሬቻ በዓል አከባበር ዙሪያ የፓናል ውይይት ተካሂዷል። የሐምዛ ዩሱፍ ዘገባን እዩል ጸጋ ያቀርበዋል። የፓናል ውይይቱ ላይ የመክፈቻ ንግግር ያደረጉት የሐረሪ ክልል ብልጽግና ፓርቲ የአደረጃጀት ጉዳይ ኃላፊ አቶ ሐምዛ ሐሰን የዘንድሮ ኢሬቻ በዓል በሀገራችን ስድስተኛው ሀገር አቀፍ ምርጫ በተሳካ ሁኔታ በተካሄደበት ወቅት መከበሩ ልዩ ያደርገዋል ብለዋል። የኦሮሞ ህዝብ ኢሬቻን ሲያከብር አንድነቱን ባጠናከረ በዓሉን በማሳደግ መሆን አለበትም ብለዋል። በዓሉን ሌሎች የሀገራችን ብሔር ብሔረሰቦችና ህዝቦችን ባሳተፈ መልኩም ሊያካሄድ እንደሚገባም አስገንዝበዋል። ባለፈው ዓመት በኮቪድ-19 ምክንያት በቀዘቀዘ መልኩ ተከብሮ ያለፈው ኢሬቻ በዓልን ዘንድሮ ጥንቃቄ በማድረግ በደማቅ ሁኔታ ለማክበር እንደ ክልልም እንደ ሀገርም የተለያዩ ዝግጅቶች እየተካሄዱ ነው ብለዋል። በማስቀጠልም የሐረማያ ዩኒቨርሲቲ የታሪክ ተመራማሪና የገዳ ስርዓት ምርምር ማዕከል ዳይሬክተር ዶክተር ረታ ድጉማ የኢሬቻ በዓል አስፈላጊነት ዙሪያ ጥናታዊ ጽሑፍ አቅርበው ውይይት ተካሂዶበታል። የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ ምክትል ኃላፊ አቶ አብዱል ጀባሮ እስማኤል ቢሮው የክልሉ ህዝብ ባህል ታሪክና ቅርስ ላይ የተለያዩ ጥናቶችን እያደረገ መሆኑን ገልጿል። የክልሉ ነዋሪዎች የኢሬቻን በዓል ለማክበር ከመሄዳቸው በፊት መስከረም 20 በክልሉ ለሚካሄደው ምርጫ ድምጻቸውን መስጠት እንዳይረሱም አቶ አብዱል ጀባር አስታውሰዋል። የክልሉ ብልጽግና ፓርቲ ጽህፈት ቤት አመራሮች፣ አባገዳዎችና የሀገር ሽማግሌዎች፣ ጥሪ የተደረገላቸው እንግዶች በተገኙበት በኢሬቻ ዙሪያ የተካሄደው የፓናል ውይይት በዓሉን በተሻለ ድምቀት ለማክበር በሚቻልበት ሁኔታ ላይ መክሯል። መስከረም 20 2014 ዓመት በሐረሪ ክልል የሚካሄደው ምርጫ በሰላም እንዲጠናቀቅ ሁሉም የበኩሉን ድርሻ እንዲወጣ በሐረሪ ክልል የሀገር ሽማግሌዎች ገለጹ። ስድስተኛው ሀገራዊ ምርጫ በክልሉ መስከረም 20 ቀን 2014 ዓመት እንደሚካሄድም ይጠበቃል። የሄኖክ ግርማ ዘገባ በተከታይነት ይቀርባል።
በሐረሪ ክልል መስከረም 2014 ዓ.ም ተመረጥከን የሚካሄደው 6ኛው ሀገራዊ ምርጫ በሰላም እንዲጠናቀቅ ሁሉም የሚጠበቅበትን ድርሻ ማበርከት እንዳለበት በሐረሪ ክልል የሚገኙ የሀገር ሽማግሌዎች ጥሪ አቅርበዋል። ምርጫው ንጻ ፍትሃዊና ዲሞክራሲያዊ ሆኖ እንዲጠናቀቅ የዜጎች ሚና ከፍተኛ መሆኑንም ነው የሀገር ሽማግሌዎቹ የገለጹት። ይሄ ምርጫው በሰላም እንዲጠናቀቅ ነው ዋና የሚፈልገው የሚፈልጉትም እንቅስቃሴውም ማንም ሰው ይጠቅመኛል ለኔ ይጠቅመኛል የሚለውን ሰው በዲሞክራሲ ሁከት ሳይኖር እንዲመርጥ ነው እኛ ቅስቀሳችን። በሰላም እንዲጠናቀቅ ነው በዲሞክራሲ እንዲጠናቀቅ ነው እኛ ፍላጎት። ህዝቡ ደግሞ ይሄን አውቆ ይሄ ይጠቅመኛል ይሄ ፓርቲ ይጠቅመኛል ብሎ የራሱን ማንም ሳይስገድደው ይሄን ነው የሚፈልገው። ይሄን ምርጫ በሰላማዊ መንገድ እንዲካሄድ እያንዳንዱ የክልሉ ዜጋ ከፍተኛ ጥረት እያደረገ ከፍተኛም ዝግጅት እያደረገ ያለ መሆኑን አረጋግጣለሁ። የፖለቲካ ፓርቲዎች የመራጮችን ድምጽ ማክበር እንዳለባቸው ገለጹት። የሀገር ሽማግሌዎቹም በመርጫ ሂደት ቅሬታዎች፣ ችግሮችና አለመግባባቶች ሲፈጠሩ ተቀራርበው በመስራትና በህጋዊ መንገድ መፍታት እንዳለባቸው ማድራብሏል። ፖለቲካ ፓርቲዎችም እርስ በራስ ከመናቆር ይልቅዬ በንስነ ስርዓት እንትብለው ህብረተሰቡን ለተከክለኛ ምርጫ የተዘጋጀ ስለሆነ እነዛ ማስተናገድ አለባቸው የሚል እንትን አለኝ። ጣልቃ ሳይገቡ እነሱም ተረጋግተው አንዱን አንዱ ሳይወነጃጀሉ እከለ እንደዚህ ነው ከመሃል ሌላው አለኮ እንዲወነጃጀሉ የሚያደርገው ያን ጥንቅቆ ማወቅ አለባቸው። ከኋላ አለ ከኋላቸው ሌላ ሰው እከለ ነው እንደዚህ ያኛው አንዱ ይጎዳል አንዱ እከለ ነው ይጎዳል የሚባል ሊኖር ይችላል ግን ሌላ ሰው ነው የሚያደርገው ያንን ነው ተረጋግቶ ሽማግሌ በዚህ ሰዓት ነው የሚገባው። ይሄ ይጣራ ይሄ ነገር ዝም ብላችሁ ህውከት እንዲፈጠርና እንዲው ይሄ ነገር ምርጫው ለማሰናከል የሚፈልጉ ብዙዎች አሉ። ከፓርቲው ሳይሆን ከሌላው በኩል የሚመጡ አሉ። ያንን ነገር ማወቅ አለበት። ፓርቲዎች በሰላማዊ መንገድ ኢቭን ችግሩን እንኳን ቢኖር ችግራቸውን በህጋዊ መንገድ ያንን ችግር ማስወገድ ይቻላል። አሁን ባለፈው ጊዜ የተመረጠው ምርጫ ላይ ቅሬታ ያላቸው ፓርቲዎች ወደ እስከ ፍርድ ቤት ድረስ መቅረብ እንትን ነበራቸው መብት ነበራቸው ድል ነበራቸው ቀርቦም የተወሰነላቸው አለ የተወሰነባቸውም አለ። ይሄ ምንድነው የህግ የበላይነት በሀገራችን ውስጥ መከበሩ ነውና ፓርቲዎች በህግ የበላይነት በህግ ስር ሆኖ ምርጫቸውን በትክክል ማካሄድ ተጠበቅባቸዋል የሚል አስተያየት ነው። መስከረማያ 2014 ዓመተ ምህረት በክልሉ ለሚካሄደው ምርጫም ካርድ ወሰዱ ሁሉም ዜጎች በነቂስ ወጥተው ይበጀኛል ይሰራልኛል የሚሉትን የፖለቲካ ፓርቲ መምረጥ ዲሞክራሲያዊ መብታቸውን ማረጋገጥ እንዳለባቸውም የሀገር ሽማግሌዎቹ መልእክታቸውን አስተላልፈዋል። በሰላም ህዝቡ በዛን ሰዓት በዛን ቀን ባያ መስከረማያ ነው አው በዛን ቀን ሁሉም ተረጋግቶ ምንም ሳይል የወሰደውን ካርድ በአግባቡ ያን ወረቀት በአግባቡ የሚፈልገውን እንዲመርጥ ነው መልእክቴን የሚያስተላልፈው። ህብረተሰቡ በነቂስ ወጥቶ ስነ ስርዓቱን አክብሮ አካባቢውን ጠብቆ ወጥቶ በመብቱ መጠቀም አለበት ህዝቡ እና ይሄ ምርጫ ያንድ ጊዜ እድል ነው። ስለዚህ በዚህ በእድሉ ወጥቶ መምረጥ አለበት እጩዎቹን የሚመሩትን ሰዎች መምረጥ ስላለበት ህዝቡ ነገ ተነጎዳ ሳይል ጊዜ ሳይወስድ በተሰጠው ጊዜ ገደብ ወጥቶ እንዲመርጥ ምክሬን አስተላልፋለሁ። ህዝቡ ወጥቶ በነቂስ ወጥቶ መሪዎቹን የፈለገውን መሪዎቹ በዲሞክራሲያዊ መብቱ የፈለገውን መሪዎች መምረጥ ይገባዋል ነው። ወጣቶችም ለምርጫው ሰላማዊነት የሚኖራቸው አበርክቶ ከፍተኛ መሆኑን በመገንዘብ የበኩላቸውን ድርሻ ማበርከት እንዳለባቸውም ጥሪ አቅርበዋል። በኦሮሚያ ክልል ምስራቅ ሐረርጌ ዞን የጭናክሰን ወረዳ ነዋሪዎች በመብራት መቆራረጥ ምክንያት እየተቸገሩ መሆኑን ገለጹ። የወረዳው አስተዳደር በበኩሉ ችግሩን ለመፍታት ለበላይ አካል ያቀረበው ጥያቄ እስኪመለስ ድረስ እየጠበቀ መሆኑን አስታውቋል። የቱራ አያና ዘገባ በተከታይነት ይቀርባል። የጭናክሰን ወረዳ ነዋሪዎች ለሐረሪ ብዙሃን መገናኛ ኤጀንሲ በሰጡት አስተያየት እንደተናገሩት በመደበኛነት የመብራት አገልግሎት እያገኙ እንዳልሆነ ገልጸዋል። በተከታታይ ምሽት ላይ ኤሌክትሪክ ስለሚቋረጥ የተለያዩ ቢሮዎች በኤሌክትሪክ ኃይል የሚሰሩ ስራዎችን ለማካሄድ አስቸጋሪ ሁኔታ ውስጥ እንደገቡ ማመልክተዋል። በተጨማሪም የወረዳው ነዋሪዎች የመብራት አገልግሎቱ ማዕከል ከዚህ ቀደም ጅግጅጋ ከተማ በነበረበት ጊዜ የመብራት አገልግሎት ሲጠቀሙ ችግሮች እንደነበሩ ገልጸው አሁን ላይ ግን አገልግሎቱ ወደ ኦሮሚያ ክልል
ኃይል ሲለወጥ መሻሻሎች ቢኖሩም አሁንም ግን በተደጋጋሚ የመብራት መጥፋት እንደሚያጋጥም ተናግረዋል። የወረዳው የመብራት አገልግሎት ጽህፈት ቤት ኃላፊ አቶ አላዛር በረከት የመብራት መቆራረጥ መኖሩን አምነዋል። በተጨማሪም ከጭሮ ከተማ የመብራት ኃይል በተገኘ ድጋፍ የነበሩትን ችግሮች ለመቅረፍ ጥረት መደረጉን ተናግረው አሁንም ግን ያሉ ክፍተቶችን ለመድፈን ጥረት እያደረጉ እንደሚገኙም ተናግረዋል። አቶ አላዛር የጭናክሰን ወረዳ አስተዳዳሪ አቶ አብዱናስር ሼክ መሐመድ በበኩላቸው በወረዳው አስከፊ የመብራት ችግር እንዳለ አንስተዋል። እንዲሁም ቀድሞ የአካባቢው መብራት በፌደራል አካል ሲተዳደር እንደነበርና በኋላ ላይ ግን የማስተዳደሩ ሂደት በክልሎች ስር መግባቱን ተከትሎ ከጭሮ ተነስቶ የተዘረጋው የኤሌክትሪክ መስመር ጅግጅጋ ማዕከሉን ማድረጉን ጠቁመዋል። በዚህም ሳቢያ በጎረቤት ወረዳዎች በሚፈጠር ችግር ምክንያት መብራት እያጣን ነው ሲሉ ተናግረዋል። አቶ አብዱናስር አስተዳዳሪው በማከልም ለወረዳው ራሱን የቻለ መስመር እንዲዘረጋ እስከ ጭሮ ከተማ ድረስ በመሄድ ጠይቀናል ብለዋል። ለወረዳው ለብቻ የኃይል መስመር መዘርጋት ካልተቻለ እንኳን ወደ ሶማሌ ክልል ከሚሄደው የመብራት መስመር ጋር ቢገናኝ ለህብረተሰቡ የተሻለ አገልግሎት ለመስጠት ያስችላል ሲሉም የጭናክሰን ወረዳ አስተዳዳሪ አቶ አብዱናስር ሼክ መሐመድ ገልጸዋል። የወረዳው የመብራት ችግር ሊቀረፍ የሚችለውም ለጭሮ ኤሌክትሪክ አገልግሎት ቅርንጫፍ ያቀረብነው ጥያቄ መመለስ ሲችል ነው ሲሉም አስተዳዳሪው አስገንዝበዋል። የምርጫ ካርድ ወስደዋል? ምላሾ አው ከሆነ ቀጣዮቹን ነጥቦች በትኩረት ይከታተሉ። የድምጽ መስጫውን እለት እንዳይዘነጉ። ድምጽ የሚሰጡበት በተመዘገቡበት ቦታ ብቻ ይሆናል። ድምጽ ለመስጠት ወደ ምርጫ ጣቢያ ሲሄዱ ደግሞ የተመዘገቡበትን የመራጮች ካርድ ብሎም ማንነቶን የሚገልጽ መታወቂያ እንዳይዘነጉ ያስታውሱ። አንድ ሰው መምረጥ የሚችለው አንድ ጊዜ ብቻ ሲሆን ሁሉም ድምጾች ደግሞ እኩል ናቸው። አንድ ምርጫ ሁለት የድምጽ መስጫ ወረቀት ይኖረዋል። ለህዝብ ተወካዮች ምክር ቤትና ለክልል ምክር ቤት ሁለቱም ደግሞ በአንድ ቀን የሚደረጉ ናቸው። የምልክት አደራረግ ደንብ ድምጽ መስጫ ወረቀቶች ላይ ስለሚገኙ መረጃዎች፣ የተወዳዳሪዎች አደራደር፣ የፖለቲካ ፓርቲ ወይም የግል ተወዳዳሪ ስምና ምልክት በግልጽ መቀመጡን ያረጋግጡ። ድምጽ መስጫ ወረቀት ላይ በሚገኘው ሳጥን ውስጥ ብቻ በስክሪፕቶ ወይም በጣት አሻራ ምልክት ማድረግ ይችላሉ። ድምጽን ዋጋ የሚያሳጣው ምንድነው? መራጮች በየትኛውም የድምጽ መስጫ ወረቀት ላይ ስማቸውን ከጻፉ ብሎም ፊርማቸውን ካኖሩ ድምጽ መስጫ ወረቀቱ የተቀደደና ከጀርባው የብሔራዊ ምርጫ ቦርድ ማህተም ያላረፈበት ከሆነ በመርጫው ድምጽ መስጫ ወረቀት ላይ ከተፈቀደላቸው ቁጥር በላይ ለህዝብ ተወካዮች ምክር ቤት አንድ ድምጽ፣ ለክልል ምክር ቤት በመርጫ ክልሉ ባቀረበው ወንበር መሰረት ምልክት ካደረጉ መራጩ ማንን እንደመረጡ መለየት በሚያስቸግር መልኩ ምልክት ካደረጉ በድምጽ መስጫ ወረቀቱ ላይ ምንም አይነት ምልክት የሌለበት ከሆነ ድምጼ ዋጋ አላት። ተመልካቾች ለተሰኙ ያዘጋጀናቸው የሐረሪ ቴሌቪዥን የአማርኛ ቋንቋ ዜናዎች እስካሁን ነበሩ። መልካም ባል እንዲሆንላችሁ እንመኛለን። ጥሩ ጊዜ።